ውድና የተከበራችሁ የኢንፎ ተጫ ማሪክቲዩ ተከታታዮች ለዛሬ ይዤላችሁ የመጣሁት ማንኛውንም ስልክ ፓተርናችን በነረሳው ወይም ሌላ ሰው ቢቆልፍብን የትም ቦታ ሳንሄድ ራሳችን እንዴት አርገን እንከፍታለን የሚለውን እናሳያችሁ። ከመጀመሪያው እስከ መጨረሻው ተከታተላችሁ በእርግጠኝነት እናንተም ትሰሩታላችሁ ከወጭ ትድናላችሁ ማለት ነው። ይህ ስልክ እንደምትመለከቱት አሁን ፓተርኑን እረስቸዋለሁ ልበል። እኔ አላቆመውም ፓተርኑን። ይህንን ፓተርኑን ግን ምሳሌ ኤላርክ ሞከርኩት አልከፈተም። ዜድ ልሞክር ነው አልከፈተም። በትንሿ ዜድ ልሞክር ነው አልከፈተም። ይህምን ልሞክር ነው ይኸው አልከፈተም። እንደውም ሰከንድ አስቆጠረኝ። ስለዚህ ይህን ስልክ እንዴት አድርጌ ነው ፓተርኑን የማጠፈው? ምንም ኮምፒውተር ሳንጠቀም በእጃችን ብቻ ማለት ነው። የስልኩ ሞዴል እንመልከት። ስልኩ K500 ይባላል። አሁን አዲስ የመጣ ስልክ ነው ግን በቀላሉ አሁን ምንም ኮምፒውተር ሳንጠቀም አሁን ማንኛውንም ስልክ እንደነው እናደርጋው ቮሊዩም ፕላስን እንጫናለን። መጀመሪያ ቮሊዩም ፕላስን አንዴ ጠቅ አድርገን እንይዛለን። ከዛ በመቀጠል መቀስቀሻዋን እንይዘን እንጫናለን ማለት ነው። ያው ጽሁፍ አመጣልኝ። አሁን ሶስት አይነት ጽሁፍ ነው ያመጣው፣ ሪከቨሪ ሞድ፣ ፋስት ቡት ሞድ፣ ኖርማል ሞድ። ስለዚህ ቮሊዩም ዳውን እንደ ኦኬ ነው የምንጠቀመው። ቮሊዩም ዳውን ነው ሪከቨሪ ሞድ ነው የምናስገባው። ቮሊዩም ዳውን ቀጥታ እንዴት አንዴ ጠቅ በማድረግ ኦኬ እናደርገዋለን ማለት ነው። ያው እንደዛ አይነት ጽሁፍ ያመጣልኛል። ሪከቨሪ ሞድ ሲገባ የሚያመጣልኝ ጽሁፍ ይሄን ይመስላል ማለት ነው። ቀጥታ የምመርጠው ዌብ ዳታ ፋክቶሪ ሪሴት የሚለውን እመርጣለሁኝ በቮሊዩም ዳውን ማለት ነው። ያው እንደስ መለከተት ያው ለስት ነው ወደ ታች ያመጣልናል። ኦኬ በተኑ ደግሞ እቺ ስዊች በተኑ አንዴ ጠቅ ማድረግ ሌት ዩ ኦል ዩዘር ዳታ የሚለውን አንዴ ጠቅ ማድረግ ያው ታች ፎርሚቲንግ ዳታ ማለት ነው ማለት ነው። በዚህ መልኩ ፎርማት እናረጋለን ስልካችንን ፓተርን ማውሪ ተፈልናል ማለት ነው። ስልኩን ቀጥታ ሪቡት እናረጋዋለን። አሁን ፓተርን እንዴት እንደሚል ተመልክቷላችሁ። ያው እንደምትመለከቱት ስልካችንን ያለ ፓተርን አረግ ነው ማለት ነው። አሁንም አይነት ፓተርን የለም። ያው እንደዚህ ነው ማለት ነው። ለዚህ ለቻናል አዲስ ሆናችሁ ቻናሉን ሰብስክራይብ በማድረግ የደወል ምልክቱን በመጫን አጋርነታችሁን ይለጹልኝ። የሚጨመርና እንደም የሚመሰራት የሚፈልጉት ነገር ካለ ኮሜንት ሳጥን ላይ ብታስቀምጡልኝ ይደርሰኛል። መልካም ጊዜ።